ከቂርጣ ዓለም አቀፍ ድምፅ የተሰጠ የሐዘን መግለጫ ጥቅምት 25 2017 ከሰሞኑ ጥቅምት 20 ቀን 2017 በኦሮሚያ ክልል ከምስራቅ ጉራጌ ዞን ሶዶ ወረዳ አዋሳኝ በሆኑ ቀበሌያት ውስጥ በሚኖሩ ንጹሐን የሶዶ ክስታኔ የጉራጌ ተወላጅ ነዋሪዎች ላይ ያነጣጠረ ጥቃት በታጣቂዎች ተፈጽመዋል። በጥቃቱም እስከ 44 ሰዎች መገደላቸውን ከተለያዩ ምንጮች ሰምተናል። በጽኑ የቆሰሉ እንዳሉም የታወቀ ሲሆን የሟቾች ቁጥር ሊጨምርም ይችላል ተብሏል። ጥቃቱ የደረሰው በክልሉ የምስራቅ ሸዋ ዞን ከምስራቅ ዞን ሶዶ ወረዳ ጋር በሚዋሰንባቸው የዱግዳቦራ ወረዳ ቀበሌያት ነው። ልዩ ስማቸው ደረባ፣ ኩሬ እንዲሁም ቢጢሲ ተብለው በሚታወቁ ስፍራዎች በሚኖሩ ንጹሐን የሶዶ ክስታን የተወላጅ ነዋሪዎችና አርሶ አደሮች ላይ አሰቃቂ ጥቃት ደርሷል። ጥቃቱ የተፈጸመው ከምሽቱ 2 ሰዓት ገደማ ጀምሮ እስከ እኩለ ሌሊት የቆየ ሲሆን በጥቃቱም ሕፃናትን ጨምሮ እናቶችና አረጋውያን ተገድለዋል። አረመኔው በሆነ መልኩ አርሶ አደሮች ቤታቸው ውስጥ እያሉ ከነ ንብረታቸው በእሳት ተቃጥለው እንዲሞቱ ተደርገዋል። ይህ ጥቃት በተደጋጋሚ በሌሎችም የምስራቅ ጉራጌ ዞን ሶዶ ወረዳ ቀበሌያት ላይ ለአብነት ያህል ባይመለል፣ አማውቴና ሌሎችም የኦሮሚያ ክልል አዋሳኝ ቦታዎች ላይ እየተከሰተ የሰው ሕይወት እያጠፋ ይገኛል። በተለያዩ የኦሮሚያ ክልል አዋሳኝ ቀበሌያት በንጹሐን የሶዶ ክስታን የተወላጅ ነዋሪዎች ላይ በተደጋጋሚ ታጣቂዎች የሚደርሰውን አሰቃቂና ኢሰብአዊ ድርጊት ኬርታ ዓለም አቀፍ ድምፅ በጽኑ ያወግዛል፣ አጥብቆም ይቃወማል። በጥቃቱ ቤተሰባቸውና ንብረታቸው ላጡ፣ የአካል የስነ ልቦና ጉዳት ለደረሰባቸው ሁሉ መጽናናትንና እንመኛለን። መንግስትም የዜጎችን ደህንነት የመጠበቅና የማስጠበቅ ኃላፊነቱን በአግባቡ እንዲወጣ ጥሪ እናደርጋለን። ነፍስ ይማር። ኬርታ ዓለም አቀፍ ድምፅ።